ነኝ ዛሬ መጭፈሪ ነኝና ወደ ኋላ አላለሁ ካሰብኩ ደርሳለሁ ታላቅ ሆናለሁ ዘራፍ ዘራፍ ምያለው በጀግናው እናቴ ውድ ከራሴ ለዛ ጠላቴ ወድቆሳ ላይ አንላቀቅም የምን ፍራቻ ታሪክ ሳልደግም ጣይቱ ማለት እኔ ነኝ ዛሬ አለውልሽ ባይለናት ሀገሬ ባለ መፍትሄ የስኬት አንጋሽ ያን ጀግንነቷን እኔ ነኝ ወራሽ ዘራፍ ዘራፍ ክብር ጠቅላይ ሚኒስቴር እስቲ ስለ ሴት ልጆችና ስለ ወጣት ሴቶች ምን ያስባሉ? ሴቶችና ወጣት ሴት ልጆች በሙላ በውስጣቸው ጥንካሬ እና ችሎታ እንዳላቸው አምናለሁ። የማክበሯት እሷም ማክበራው በንግስቱ ብልሃት ሀገር የመራው የእድገት መሰረቱ የማለዳ ጮራ ሚኒሊክ ወንድ ነው በሴት የሚጠራ እምዬ ሚኒሊክ ጊዜን ቀድሞ ነቅቶ ለእቴጌ ጣይቱ ትልቅ ቦታ ሰጥቶ ልክ እንደ ማጀቷ ጦሯን አዘጋጅታ ሀገሩን መራችሁ በወኔ ተሞልታ የጣይቱ ደምነን ጀግንነት ወርሰናል ካለምነው ሳንደርስ ማን ይመልሰናል ስሟ እንኳን ስንቅ ነው ልቤን ያበረታል ዝናዋን የሰማ መቻፈገፍጋል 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 መቻፈገፍጋል